ጥይት እንደ በረዶ ይዘንባል። የፕራግ አደባባይ በጭስ ተውጧል። ሲክስ በአግዳሚ ወንበር ላይ በካቴና ታስሮ ሞቱን እየጠበቀ ነው። ፖሊሶችና የሎይድ ገዳዮች ከተማዋን ወደ ሲኦል ቀይረዋታል። ሲክስ ካቴናውን ለመበጠስ እጁን እያደማም ይታገላል። ግን ይህ ሁሉ እልቂት ከመጀመሩ ከጥቂት ቀናት በፊት ታሪኩ እንዲህ ነበር። ታሪካችን የሚጀምረው በፍሎሪዳ ግዛት በሚገኝ አንድ እስር ቤት ውስጥ ነው። ፊትዝሮይ የተባለ የሲአይኤ ባለስልጣን ሲክስ የተባለውን እስረኛ ሊጠይቀውም መጣ። ፊትዝሮይ ከእስር ቤት ካወጣሁ ለድርጅት የሲአይኤ መስራት አለበት የሚል ግብዣ ማቀረበለት። ስለዚህ ሲክስ በሴራ በሚባለው የልሂቃን ቡድን ስር እንዲሰለጠንም ተደረገ። ከ18 ዓመታት በኋላም ሲክስ ከባልደረባው ወኪል ምሪንዳ ጋር አንድን አደገኛ ግለሰብ ለማጥፋትም ባንኮክ ውስጥ ተሰማርቷል። ሲክስ መሳሪያውን ካዘጋጀም በኋላ የኦፕሬሽኑ የበላይ ኃላፊ የሆነው ዳኒ ካርሚካኤል ስለ ተልእኮው አስረዳው። ኢላማው አገራዊ ደህንነትን የሚጎዳ መረጃን እየሸጠ እንደሆነም ነገረው። ሲክስ ኢላማውን ሊመታ ሲል ግን በአጠገቡ አንድ ሕፃን ልጅን ተመለከተ። ግን ካርሚካኤል ምንም ችግር የለውም ግድ የለም ግደለውም ብሎ ሊጮህ፣ ሲክስ ግን ትዕዛዙንም አልተቀበለ። መሳሪያ ተበላሽቷል በሚል ምክንያት የድንገተኛ አደጋ መብራቱን አብርቶ በቦታውም ትርምስም ፈጠረ። ስለዚህ ሲክስ ብቻውን ከታጠቁ ዘበኞች ጋርም ተዋግቶ ኢላማውንም ያሳድደውም ጀመር። ሲክስን ኢላማውን ከያዘው በኋላም ግለሰቡ እሱም እንደ ሲክስ የሴራ አባል እንደነበረና ካርሚካኤል መጥፎ ሰው መሆኑንም ነገረው። ግለሰቡ ከመሞቱ በፊት ካርሚካኤልን የሚያጋልጥ መረጃ የያዘ ሃርድ ድራይቨርም ለሲክስም ሰጠው። ስለዚህ ሲክስ አሁን ድራይቨሩን ይዞ መሰወርም ነበረበት። ሚራዳንም ሲክስንም አገኘችው። ግን ሲክስ ኢላማው ማንነቴን ያውቅ ነበር ከማለት ውጪ ድራይቨሩንም እንደወሰደም አልነገራትም። ካርሚካኤል ደውሎ ከሟቹ ላይ የወሰደውን ነገር እንዳለ ብሎን ሲጠይቀው ሲክስ ግን የለም በማለትም ዋሸ። ስለዚህ ሲክስ ድራይቨሩ የተቆለፈ መሆኑን ሲያውቅ እንዲከፈትለትም በሰው ወደ ሌላ ቦታም ላከው። ሲክስ ጡረታ የወጣውን ፊትዝሮይንም ደወለለት። ግን ፊትዝሮይ የካርሚካኤል አካሄድ አደገኛ መሆኑን ነገረው። ፊትዝሮይ በቺያንግ ማይ በኩል የሚያመልጥበትን መንገድ ሲያመቻችለት ሲክስ ደግሞ ስለ ድራይቨሩም ነገረው። ስለዚህ ካርሚካኤል ሲክስ ድራይቨሩን እንዳልሰጠውና ሁኔታው እየተበላሸ መሆኑንም ሲረዳ ሱዛን የተባባችውን የሲአይኤ ወኪል ጠርቶ ማማከራት። ሲክስ ድራይቭ የት እንዳለ መናገር ስላልፈለገ ካርሚካኤል ሲክስን በአግባቡ ሊይዘው የሚችል ሰው መጥራትም እንዳለበትም ወሰነ። ሎይድ ሐሰን የተባለውንም ሰዎችን በማሰቃየት የሚደሰተውን ሳይኮፓት ገዳይ እንዲጠራም ታዘዘ። ሱዛን በካርሚካኤል አካሄድ ደስተኛ ባትሆንም ካርሚካኤል ግን ሲክስ የሁላችንንም ሕይወት የሚያጨልም መረጃ ይዟል በማለት ሎይድን ማንኛውንም መንገድ ተጠቅሞ ሲክስን እንዲያጠፋውና ድራይቨሩን እንዲያመጣም ትዕዛዝም ሰጠ። ሎይድ ተልእኮውን እንደተቀበለ የፊትዝሮይድን የድሮ ፋይሎችንም ጠየቀ። ስለዚህ ለፊትዝሮይ ቅርብ የሆነውን ሰው በመያዝ አሮጌውን ሰው እንዲናገር ለማድረግም አቀደ። ሎይድ ፊትዝሮይን ለቅሶ ላይ እያለም አገኘውና የሲክስን ቦታ ንገረኝ፣ ካልሆነ ግን የእህትህ ልጅ ክሌርን አደጋ ላይ ትወድቃለች ሲልም አስፈራራው። ግን ፊትዝሮይ መጀመሪያ እምቢ ቢልም ክሌር መታገቷን ሲረዳ የሲክስን ቦታም ለመናገርም ተገደደ። ሲክስ ሊያወጡት የመጡት ሰዎች ፊትዝሮይ በግዳጅ በተሰጠው ትዕዛዝ መሰረት እንዲገዝሉትም አዟቸው ሲክስ ተኝቶ እያለ ሊገዝሉትም ሞከሩ። ግን ሲክስ ነቅቶባቸው በአውሮፕላን ውስጥም ከፍተኛ ፍልሚያም አደረገ። አውሮፕላኑ የተሰባበረ ባለበት ሁኔታም ሲክስ ከፓራሹት ጋር ዘሎ ሲወርድ አንደኛው ዘበኛ ፓራሹቱን ሊቀማውም ታገለ። ስለዚህ ሲክስ በአየር ላይ እያለ ዘበኛውን አንቆ በመግደል በሰላምም ቱርክ ውስጥም አረፈ። በእንዲህ እንዳለም ሲክስ ቱርክ ከገባ በኋላ ፊትዝሮይን ደውሎም ሲያገኘው ሎይድ ስልኩን ተቀብሎ ክሌርን ለመልቀቅ ድራይቡን እንዲሰጠውም ጠየቀው። ሲክስ ግን እምቢም አለው። ሲክስ ቱርክ ውስጥ ሆኖ ከሎይድ ጋርም በስልክም ከተነጋገረም በኋላ ፊልሙ ወደ ኋላ 2 ዓመት ይመለሳል። ሲክስ የልብ ህመም ያለባትን የፊትዝሮይ እህት ልጅ ክሌርን እንዲጠብቅ ተመድቦም ነበር። የክሌር የልብ ምት መቆጣጠሪያ ተበላሽቶ ሲክስ ወደ ሆስፒታል በመውሰድ ህይወቷንም አትርፎላታል። በዚያ ምሽት አንድ ወራሪ ወደ ቤታቸውን ቢገባም ሲክስ ክሌር ሳታውቅ ጥቃቱንም መክቶም አድኗታል። ግን አሁን በወቅታዊ ችግር ምክንያት ሲክስ አዲስ ፓስፖርትና የውሸት ማንነት ማግኘትም ነበረበት። ስለዚህ ፎቶ ለመነሳት ወደ አንድ ሰውዬ ፎቶግራፊ አንሺ ጋርም ሄደ። ግን ያ ሰውዬ በሲክስ ላይ የተመደበውን ከፍተኛ ገንዘብ ለማግኘትም ሲል ካርሚካኤል በሰጠው ትዕዛዝ መሰረት ወጥመድ አዘጋጅቶለትም ነበር። ሲክስን ፎቶ ለመነሳት ሲቆም ሰውየው ድብቅ ቁልፍ ተጭኖ ወለሉ እንዲከፈት አድርጎ በድንገት ወደ ጥልቅና
ጥልቅ ባለው ጉድጓድ ውስጥ ወደቀ። ሰውየውም ሲክስም በጉድጓድ ውስጥ ዘጋበትና ሎይድ እንዲመጣም ደወለለት። ግን ሲክስ በቀላሉ እጅ አልሰጠም። የውሃ ቱቦዎችን በመስበር ጉድጓዱ በውሃ እንዲሞላም አደረገ። የሎይድ ሰዎችም ደርሰው ሲክስን ለማውጣት ወደ ጉድጓዱም ሲቃረቡ ከፍተኛ ግብግብም ተፈጠረ። ሲክስም በውሃው ግፊትና በጉልበቱ የጉድጓዱን መዝጊያ መስታወት ሰብሮ በማምለጥ ላይ ሳለ ሎይድ ደረሰበት። ግን ወኪል ሚራዳን በድንገት ደርሳ ሎይድን በማደንዘዣ መታችው። ሲክስ በመኪናዋ ግድግዳ ውስጥ እንዲገባም ብታዘውም እምቢም አለ። ስለዚህ ሚራዳን ሲክስንም በማደንዘዣ ተኩሳ ጥላው ወደ ፕራግ ይዛው ሄደች። ሚራዳንም ሲክስን አደንዝዛ በመኪናዋ ጭነት ክፍል ውስጥም ከተተችው። ስለዚህ ወደ ፕራግ ጉዟቸውን ጀመሩ። ግን በዚህ ሰዓት ሎይድ ፊትዝሮይንና ክሌርን አግቶ በክሮሺያ በሚገኝ አንድ ጥንታዊ ግንብ ቤት ውስጥም ደብቋቸዋል። የሲአይኤ ወኪል ሱዛን እዚያ ስትደርስ ሎይድ ያደረገውን ነገር ስታይ በንዴትም አበደች። ፊትዝሮይንና ሕፃኗን መጥለፈኛ ስራ አይደለም ብትለው ግን ሎይድ እጅግ ተቆጥቶ የእናንተን ሕግ ተከትዬ ድራይቡን ማምጣት አልችልም በሚልም መለሳል። ስለዚህም ሱዛን የሥራ መስመሩ አደጋ ላይ መውደቁን ብታውቅም የሎይድን ጭካኔ ዝም ብላም መመልከትም ተገደደች። ሚሪንዳና ሲክስ ድራይቡን ለማስከፈት ማርጋሬት ጋርም ሄዱ። ግን የሎይድ ሰዎች ቤቱንም ከበቡት። ማርጋሬት ራሷን መስዋዕት አድርጋ ሲክስንም አስመልጣ ቤቱንም አፈነዳችው። ስለዚህ ሲክስ በፖሊሶችም ተይዞ አግዳሚ ወንበር ላይ በካቴናም ታሰረ። አሁን ትረካችን መጀመሪያ ላይ ወዳየነው አስፈሪ ትዕይንትም ተመለሰ። ሲክስ እዚያው ታስሮ ሳለ የሎይድ ሰዎች ከተማዋንም በተኩስ አናወጧት። ግን ሲክስ ተስፋ አልቆረጠም። በመትረየስ ጥይት የተበሳሰውን አግዳሚ ወንበር ተጠቅሞ ካቴናውን በመሳሪያ ተኩሶም በኃይልም ሰበረው። ስለዚህ እጁ እየደማም ቢሆን በሚንቀሳቀስ ባቡር ላይም ዘሎ በማምለጥ ከሚራዳ ጋርም ለመቀላቀል ቻለ። በእንዲህ እንዳለ ሲክስና ሚራዳ ክሌርን ለማግኘት ወደ ሆስፒታልም ቢሄዱ አቪክሳን የተባለ ገዳይ አሸንፏቸው ድራይቡንም ነጠቃቸው። ስለዚህ ሲክስ ስለ ሕይወቱና ለምን ወደ እስር ቤት እንደገባ ለሚሪንዳም ነገራት። አባቱ ወንድሙንና እሱን ያሰቃይ ስለነበር አባቱን ገሎ መታሰሩንም አሳወቃት። አቪክ ድራይቡን ለሎይድም ማስረከበው። ግን ሲክስና ሚራዳ ክሌር ወደ ታገተችበት ግንብ ቤትም ሰብረውም ገቡ። ሚራዳን በከባድ መሳሪያ ምሽጉን ስታፈርሰው፣ ሲክስ ደግሞ ክሌርን ፍለጋ ዘለቀ። ፊትዝሮይ ክሌርን ለማዳን ሲል ራሱንም በቦምብ ማፈንድቶ ሞተ። ሎይድ ክሌርን ይዞ ለማምለጥ ሲሞክርም አቪክ ከሚሪንዳ ጋርም ተጋጠመ። ግን አቪክ የሎይድን ጭካኔ በመጥላት ድራይቡን ለሚራዳ መለሰላት። በመጨረሻም ሲክስና ሎይድ ፊት ለፊትም ተፋለሙ። ሎይድ ሲክስን ደጋግሞ ቢወጋውም ሲክስ ግን አሸነፈው። ሱዛንም በድንገት መጥታ ሎይድን ወደ ገሃነምም ሸኘችው። ሱዛንም ጥፋቷን በሎይድ ላይ አሳብባ ካርሚካኤልንና ራሷንም ነፃ አወጣች። ስለዚህ ሲክስ እንዲታሰርም ተደረገ። ግን ሲክስ ከመቶዎች ጥበቃ አምልጦ ክሌርን ከታሰረችበት ቤት አዳራትና ሁለቱም በደስታ ተቃቅፈው አዲስ ሕይወትን ሲጀምሩ እያሳየን ታሪካችንም ያበቃል።